አንተም ከግን ዘፋኝ እንሆናለን ብዬ ላሰብ ያላቀ ከዛ ይወጣል ድምጹ ማለት ነው። እኔ እንጃ በጣም ልዩነት ያለው ድምጹ ዩኤስ ገባው አምታትቼ ሰላም ሰላም እንዴት ናችሁልኝ ውድ ቻናል ተከታታዮች ሀብቴ ነኝ እንዴት ናችሁልኝ ሁሉ አማን ሁሉ ፒስ እኔ ያለሁላችሁ እግዚአብሔር ይመስገን ክብሩ ይስፋለው ዛሬ በቀውጤ ቪዲዮ መጥቻለሁ ዛሬ ሪአክሽን ነው አቢሲኒያ ቪያኖች ቶሚ ዮናታን አቤል አዲስ ደስ ይላል የሚል ዘፈለቀዋል አሁን የተለቀቀው ሪአክት እናረጋለን እስቲ የባሉ አዜማን እንደምታውቁት ዛሬ እንጃ በባሉ አዜማ ያስደስቱናል መሰለኝ ፈታ የሚያደርግ ዘፈን ነው በያስባለሁ አላየሁትም አብረን እናያለን እስቲ ፈታ ትሉበታላችሁ በያስባለሁ እንደምትወዱት እርግጠኛ ነኝ እንግዲህ ቪዲዮ ከመጀመራችን በፊት ትንሽ ጫጫታ ምናምን መንገድ ላይ ነው ዳር መንገድ ዳር ነው ቤታችን ለዛ ጫጫታ ትንሽ ረብሻችኋል ማታን የቀረስኩ ያለሁት በዛ ላይ እሺ ሰከናል ወደ ሪአክሽኑ ብንገባ ደስ ይለኛል ቆጥ ቪዲዮ መስለኛል በጣም እኔ እንጃ ጠብቄው አለ ያ ደናለሽ እንዴት ነሽ ከሱ በኋላ ሪፍ ቪዲዮ ይሆናል ብዬ አስባለሁ እስቲ በምንነሽዋ ላይ ለቀቃል ያሉት እስቲ ምንነሽዋ ላይ ለቀቅ ይሆናል እንጀምረው እንግዲህ ሸው እሺ እንጀምር ተገንዘዋል መሰለኝ አይ እነዚህ ልጆች ኤክስፓየርድ አደረጉ አይደል ይበላቸው ስራቸው ነው የቶማስ እናትና የዮናታን ወንድም ነው ይሄ ማለት ስራቸው ግን ምን ሆኖ ነው ያለፉት እንዴ ዶክተር ወደ ኋላ ለማለሳቸው አንዴ ማለት ግን ምን ሆኖ ነው ያለፉት እንዴ ዶክተር ቆይ እዚህ ጋር መሰለኝ የዩቲዩብ ሲልቨር ወተናቸው እንደለታቸው ላይ አድርገው ምናምን አይ እነዚህ ልጆች ኤክስፐርት አደረጉ አይደል ሶስቱ ሞስ ይበላቸው ስራቸው ነው ስራቸው ግን ምን ሆኖ ነው ያለፉት እንዴ ዶክተር የመጀመሪያው ሲንግል አባቶላ ነው ድጋማ አንድም ቀን ግን ዘፋኝ እንሆናለን ብዬ አስቤያለሁ ራስን ለዘፋኝ ነው እንደምትለው አንድም ቀን ግን ዘፋኝ እንሆናለን ብዬ አስቤያለሁ ከዛ ይሁን ራስን ዘፋኝ አድርገን እንደምትለው ተመችቶኛል ግን ቪዲዮ ጥራቱ እኔ የሌለ ነው በጣም ነው ደስ የሚለው ቪዲዮ ጥራቱ እኔ አላምንም ነው በጣጭና እሺ ታመጪኝ የዱጋ እዚጋ አረዶ ተከሰችኝ እና ግን ነው ምታስተውሉ ከሆነ ድምጹ በጣም ተቀይሯል እዚህ ጋር ከደናለሽ እንደነሽን ያየስ በጣም የሰማችሁ ከሆነ ድምጹ በጣም ልዩነት አለው በጣም ተለይቷል ድምጹ ማለት ነው እኔ እንጃ በጣም ልዩነት ያለው ድምጹ እንግዲህ ለጫጫታ በጣም ይቀርታል ምን ነው ተለየ
ያየቺ ወይኔ ለምን ገንዘብ የለ አረተው ደሃለቺ አረ ወንዱ ይብላይ ለሷ አረ ወባ አገባዋት ማን እኔ ስቷል እና ደንገው አገባዋት እኔ ስቷል ይብላይ ለሷ እኔ አገባዋት እኔ ስቷል ደስ ይላል ታየተመቸኝ ነው ዘፈኑ ማለት ነው ፈረንጅና አስቀልና ቦታ ስትመር አረተው ጣጣ ሜላል ተርገንተ ባደባባይ አረማክ በህዝብ ፊት ወይኔ ወይኔ ተንበርክካ እሺ ባቺን እሺ በሷወቺ አረተው ጣጉላቺ ወይ ወይ ካገሩቺ ከተከተ አንድ ዳላን አከለጃ አንድ ፍጋ አረጎባ ንክሲ ማሽ እሺ ጋላ አቆማችሁ ግን እስካሁን እኔ በጣም ተመችቶኛል ዘፈኑ ቪዲዮ አሰራራቸው እንከና ይወጣው ስለ በጣም ነው የሚመቸኝ ቪዲዮአቸው ማለት በጣም ይጣበውታል ቪዲዮ ሲሰሩ ያ ነገራቸው ይመቸኛል በጣም ነው ደስ የሚለው ብዙ ቆየን እሺ አመታት ተርከተን አፍር ኩላ እኮ ምንድን ቀለበት አረባክ ድንገዳየው ምኑ ምኑ ስትማግጥ አስቀልዳ ይብላይ ለሷ ምን ነው ምን ነው ፈታዋት የሚያስደስት አረተው ከናታታው እዚህ በእውነት አጠረጠር አቤት በእኔ ብላ እሺ ሁሉን ትታ አረ ወይኔ ተጣልታለች እኮ ከማ ከእህቷ ተሳካልኝ እሺ የምኞቴ አረተው ዩኤስ ገባ እንዴት እንዴት አምታትቼ አቀልዳ ልፍታትሷን ነው ነው ከትዳሬ አረተው አግኝቻለሁ እኮ ምኑን ግሪን ካርድ ዩኤስ ገባው አምታትቼ አሁን ልፍታት አግኝቻለሁ ግሪን ካርድ በጣም ነው ደስ የሚለው ፈታ ያደርጋል ዘፈኑ ደስ ይላል እንዴት ነው ሲየተመቻችሁ ነው እናንተ እኔ ተመችቶኛል ትክክለኛ ቪዲዮን ዲስክሪፕሽን ላይ አስቀምጣላችኋለሁ ተወድታላችሁ በያሰባሉ እና ደስ ይላል እንቀጥላ I'm not a somali Ethiopia Ethiopia lezalalem tsak ay dess ilal belk እኮ ልካቾ ነው ያቆ ይሄን ወጣት እኮ ሊያብላሹት ነው ዶክተር አንቺም ይሄን ወጣት ሊያብላሹት ነው ብላል አንቺም ላቹ ተስፋ አድርጋለሁ ተመችቶቻል ዘፈኑ ደስ ይላል በጣም ይመቻል እኔ ወድጄዋለሁ ትክክለኛውን ቪዲዮ ዲስክሪፕሽን ላይ አስቀምጣላችኋለሁ ተወድታላችሁ ብዬ ተስፋ አድርጋለሁ እና ምስቲ በቀርጻ ሰዓት ላይ ምናም ትንሽ አጋጠማችሁ ፎቶ ሹቲንግ ላይ ምናም ያደረጉትን ፈታ የሚያደርግ ቪዲዮ ቀጣይ አስቀምጣላችኋለሁ አስተያየታችሁ እንደለየኝ ወዳችኋለሁ በቀጣይ ቪዲዮ እስከምንገናኝ መልካም ነው ለምንላችኋለሁ ፒስ ይሄ ዘጋ እሻውን ጀምር ولكن ما ولا تشوف لا تشوف لا تشوف لا تشوف
ባይ ዘው እኔ ክውላለሁ እኮ ስለጣ ነው ምን ሌላ ነገር እንዳረክም ክብስ ብላ ትለኛለች እኮ አርጋው እኮ ነው እሷ ታምናለች ነው አሰ እሷ ከማንም ጋር ሆን ታምናለች እኮ ነው ከማ እና እንደዚህ ያው ምን ስፖርት ይሰሩ ማለት እሺ ዝቅ በል በደንብ አርጉት ሱሪ አርጎ ያረክስ ይላል ለምን እሱ ማከፍ ይላል አንተ ከፍ በል ግን ሸፍኑት ይሄን በደንብ እሺ ልብሳቸውን ሸፍኑት ልብሳቸውን በተለይ ሸፍኑት ልብሳ ያለበት እንዲመስል ትንሽ እና ያውልቁታ እሺ አይ ሁሌ ጥራ ሰምተን ታመጣው አሁን ልቆጭ ይባል ማለት ትምርት እንዴት ነው ደስ ይላል ትምርት እንዴት ነው ደስ ይላል አዎ በጣም ደስ ይላል ወዳጆቻችን እናከብራችኋለን ኢትዮጵያን እግዚአብሔር ማከለ መሰገነው